نغات ببرهان دمقو سيبسر تنساي تنافقو ليكبر يكتما وزو غطرو يوغنا لين تابالا غرو كماجت ياسناداون عربتو ياسباون لغبي ايزو سيغسغس كروك يتلاكلوت غنزب ودياو بجو سيدرس እንኳን ለትንሳኤ በዓል በሰላም አደረሳችሁ። ሕይወትን አዘማኝ ወዳጅ ዘመድ ያጠያየቀ በትንሳኤ የሞባይል ጥቅል ድንብኞቹን ያስፈነደቀ አውዳመቱን ያደመቀ 129 ዓመታት ባብሩነት የዘለቀ ኢትዮጵያዊ ተቋም ኢትዮ ቴሌኮም ሜዳ ላይ የሚቀርቡት ህፃናት አረ ተወርቁተው አበላልህኮ መሬት አስተዳደር ከሚሰራ ሰው ባሰኩ ሁሩ ግን ያልቀጠረሽን ተወርዋሪኮ ከመጠበቅ ቢቀርብሽስ እኔ እንኳን ያው ጎን ለጎን ሌላ ስራ እየሰራው ነው መጠብቀው ጎን ለጎን ደሞ ምንድነው መሰራው እቀመጣለሁ ወገመን አመን ሆነ ነው እንዴ እንደውድል እንደሆነ የሚወረውረው ሰውዬ በእኛ በኩል ስላልሆነ ነው እንጂ በቀንኮ አንድ ሁለት ኮኮቦች ይወረወራሉ ይቼ ጎግል እቀትኮ መከራኮ ናት ስንቱን አሳበጠችው አስትሮኖሚ ለኛ ባይገርምክ ይወለ ከህፃንነታችን ጀምሮ እንደ ብር ኮኮብን ፖፖ ብለን አንድ ሁለት ሶስት አራት ይያልን እየቆጠርን ያደግነው እኔ ደሞ ላንታ አይነገርም በጣም በሚያስደንቅ ሁኔታ ብላኮን ለመሄድ ራሱ ከመናሪያ መኪና አጥቼ ነው ተመለስኩት በመኪና ብላኮን አንተ ቆይ ምንድነው እንዴ አለማወቅ እኮ አክራሪ በእርተኛ አይደል አይገል ምን ሆነ ነው ባይገርምክ ልክ 7 ሰዓት ከሌሊቱ ነው ባሷ የምትመጣው እንቅልፋ ዘናክቶ ምናምና የምትቀር ከሆነ ከዛ በኋላ ተሄድብህና አንተ በጅብ ነው የጋለብክ የምትሄደው ውሽ ብሬ እኔ ግን ለፋው እነት ለፋው ያለ ደሞዝ ለፋው ህይወቴ ሙሉ በቃ ያገኘሁት ነገር አለ አንድ ያገኘሁት ነገር የለም ይሄን ኑሮ ለምለውጥ ያልወጣው ተራራ ያልጠጣው ወንዝ የለም የትኛው መስራ ቤት ነው ደሞ ወንዝ ያጠጣሽ ተው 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 ያልተሻገርኩት ወንዝ ለማለት ፈልጋለሁ ወሮ አታስፊው ይኸውልሽ ከስንፍናሽ አንጻር የበዛ መስሎሽ ነው እንጂ ከችሎታሽ አንጻር እንኳን ገና ምንም አልሰራሽ ምን ለመመኘት ነው 3 ቀን ሙሉ ደጅ ተጥዳችሁ የምትጠብቁት አረረ እንደ ኮኮባት ወርወርና እንግራለን አረ ብሬ በእናት ወይ አረ ብሬ በእናት ይሄን ሰድና እሱን ቀይረኝ እንዴ በጣም በረደኝ ምን ነው የናንተ ምኞት እንኳን ጋቢ ህይወት ይቀይር የለም ተመኙ ልጆቼ ተመኙ ተመኙ እንዳትቀይሩ ውሮ እንዳትቀይሩ ይሄ ፎጣ ወደ ጋቢ በመኞት እንቀይሯል ተነጋገርና እንዴ ታዲያ የፈርጃ መልኳጉራ ማይሊ ደምቆ የፈዘዘ የዘመን አቆሌ ቀኝታል ባመረት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብርኩ መቆሜዳው
بتولدو يا مانتي منكل وقال بنا كنتو نغير سي فس بابال كلهم سالا مريت بوله ما نسي لفال بوتاس يسط لمركزو لمنجدي يقفل بيمسكو برجاتين عرمو بزبط زور الله لا يتتمدن على شجرو بمايت تايمرو بليل كان ركن يدنا 8000 لترك زتين كتمنا وي زتنياوشي وي زتنياوشي وي زتنياوشي وي زتنياوشي وي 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 ارى ترى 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 أب والترى لي شهد عندي كو يسلكو يالا تقابينا كلان إن ياسرا بلنك بيت سنوت أسرا ود بيتي قبال مسي قبال ناتو تاكسي نو ناي سلفي لوم اشي باباسو اغانو مچنش گن قومش نو متهجو لمن گن اتصلي ጸሎት ትላለህ አንተ ፈጣሪ የኔን ጸሎት ከመይሰማ ያደረ ጸሎት ቢገርብ ይቀርሎ አራቡ ዴ ሰው ጧትና ማታ ስለሚጸልይ በዚህ ሰዓት ኔትወርኩ ክፍት ፈጣሪ ሆይ እባክህን አንዲ ገና ጸልዬ ሳልጨርስ ጠራ አራምላኬ ለምን ግን ቴሌን ማንታ አትይሶ ያሉት ቀሪ ሂሳብ የለ ምን ይል አረ ፈጣሪ እኔ ስራ ጥራልኛልኩ እንጂ ያሰሪን ጥራልኛልኩ ድክ አሶ አይደለ እስቲ አንቺ ደሞ ነይ በዚህ በኩል እኔ ደሞ በዛ በኩል አረ በእናቴ የሰማይ ምንም ገደብስ ነው እኔ ያለኝ እንደውም ወዲዚህ ነው ማየው እነትሽን ነው ገደብስ ከመሆኑ የተነሳ ፀሐይ በዚህ በኩል ወጣ ራሱ ተቆረ ነው የሚለው ልክ ነው ያው አንተም በል ስሚ እኔ እኮ ሆድ ውስጥ ያለው ራሱ የከለር ሜኖች ቀርበውልኝ ነበር ቀይቶናል የቀዳማ ምናም ተብዬ ነበር ግን ዳድን ታቂዋለሽ ያው ተጠራጣሪ ነው በኋላ ደግሞ ከማዘርጋ ከመጣላ ብዬ የጠይም ዳማው ይሁንልኛልኩ አይ እንደውም የጥቁር ዳማው ይሻለኛል ብዬ ጥቁር ዳማውን ኩኝ የጥቁር ዳማው አልከመሽ በጉርምስና ጊዜ ወጣው ቡጉር አስተውሳ መሆን አለበት አዴቱ ውሮ አይዳ ደሃ ግን ባይቀልድ ኖሮ ምን ይውጣው ነበር አይ ባይቀልድ የሚውጣ ጣል ብለህ ነው ወይኔ እንደብሬ ፖለቲካ ላወራ ነው እንዴ ዳድማ ለይቶለት እንዴ አሁንማ ሁሉንም ነገር እኮ ፖለቲካ ነው የሚያረጋው ደናደሩ ጋሽ ብራኑ ሲባል ራሱ አልጋስ ገዛ ላበድረኝ ብቻ ነው መመለሰው ማለት ጀምሯል ወይ ደድ ሄሎ ምንድነው የምትለኝ? በቃችን ስራ አስቀጠርኩት ብለህ ሁለታዬ በኦዲተር ይቆጠርልኛልከ? አደደደደ አንተ ማምን ታረግ ጣገብቃ በገዛጂ መሪያስ ጨብጬ ልብህ እኮ ተራራከለ። ያለ አሁን በ80 የነዳው ትበጣለ እዚ ደቅ ብለን ሹቲንግ ስታራችንን ይያየን ዊሽ እናረጋለን። አንተ እኮ ከደላህ በጣም ቆየ። እኔ ቤት ድረስ መምጫ ነዳጅ ራሱ የለኝም እሺ እንዴ እና ምን ችግር አለው እንዴ አካውንት ላከልኛ ከዛ ዚዮኚ ዊሽ አረግበታለሁ ኒኒኒኒኒ ስማ በቃ ስልክ እየገባብኝ ነው ንጠር እንዴ እና ገጨው
ሲጀመር ማለት ነው ብር ሲላክ ለቴክስታይል ሁሉም እንዴ ብር ሚልክልኝ አካል ስልክ ይጣቀማል ብለሽ እናትን የባንኮቹን ያልኩ ሲጀመር ቆይ አንተ ተወርዋሪ ኮኮን በባንክ እንድልከምት ለምን በሞተረኛ እንድልክላት ለምን ኧረ እባክሽ እቲ 10 ቢሊዮን ዶላር ተመኝቼ እንዴት ነው በሞተረኛ ላክልኝ ማለት እኔ ግን ያጠፋው ጥፋት ምን እንደሆነ ታውቂያለሽ? የዶላር አካውንት ሳይኖረኝ መጀመሪያውኑ ዶላር መጠየቅ ነው። ምን አይነት ጣጣ? እኔ አላምንም። ምንድነው ያያለው ዱር? እኔ አላምንም። ተንቀሳቃሽ ፖስተር ነው በእኝ ለአልበሜ። ፋዘር ይላል እንዴ? እህ? የልጅቷ መታወቂያስ? አረ ጋሺ ምን አስበህ ነው የሰው መታወቂያ ላይ ፎቶውን ይለጥፈከው? አረ ምንድነው እየተደረገ ያለው እንዴ? እድሜ 63 እጭብሬ ደሞ እንደ አክተሮች እድሜ መቀነስ ይወዳል እንደ አክትረስ ነው የሚባለው እሺ ቆየ ምን እንደ ተፈጠረ ግን ገብቶሻል አው ማታዬን ጨፍኝ ለቶርባሪ ኮከብ ጸልዬ ነበር የሚገርም ነገር ነው የሆነው ደርግማ የሆነ ፖስቴ መጥቷል መጣው ምን እሱንም ልትመጣው ማልቲ እንደፈለክ ግን ቶሎና አቲ እንዲ አፑ አንተ እኮ እድሜ ለትምህርት እንደደረሰ ነው ማገንተር የጀመርከው አሪ ፎርጅድ ነበረች አድራሻ ግን ተሳስተሃል እኔ ምን ግን አቡ የት ሄደ ነበር አምባ አምባ ተልኬ አምባ ቆማጋ ማለት እኔ ከጩቢት ጋር ነበርኩኝ ለማለት ነው በጣም የሚገርማችሁ ነገር እኮ ነው እኔና ወሮ ልክ ከባንክ ቤት እየተመለስን በሌላኛው አቅጣጫ ደግሞ እኔና አቡ ጸዴ መኪና ይዘን ባጠገባችን ተላል ምን ምንድነው አሁን ተብሎ የሚገለጸው እስቲ እንዴ ተላለፍን ነው ጉሩ አንቺ ከኔ ትሻያለሽ እስቲ በደንብ አርገሽ ንገሪያቸው እንዴ እስቲ ማል የማጂና ጥንት ይያልኩሽ ንገሪያቸው ወል እውነቱን ነው እኔ ከጩቤት በጣም ሻላለሁ አጭ ምንድነው እኔ ያልኩሽ ምንድነው ያየነውን ነገር ንገሪያቸው ነው ወይ የዚህ ሰው የልጆቹ ሆኑ እንዴ አዴ ዳድ እንዴ አደገኛ እጽ ማዘዋወር ጀመርክ አቡላ ክስቲ ስማ ዮ በቤት ቁጥራቸው አጣርታችሁ እንዴ እንዴ አባዬ እኔ ልትልክ አው ወይኒ በአባት መላክ እንዴት ናፍቆኝ ነበር መሰለ ውይ ስሜቱ ደስ ሲል እሺ እሺ ላክ ግን አባዬ አደራ ደህና ሀገር እንድትልከኝ ነው እንፈልግ አይሶ ስትመለስ እዚህ ቤት ደህና ሀገር ተሰጥቶ ይጠብቃል አደራችሁ ታዲያ እንዳታሳርሯት ዝም ብላችሁ በስሱ አመስ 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 እያረጋችሁ ጠብቁኝ ደህና ነው አረም
ቴሌብር በብርሃን ፍጥነት የተወደደ ባጭር ጊዜ ውስጥ እጥፍ ድርብ የተራመደ አሁን ደግሞ አገልግሎቱ ይበልጥ እየላቀ ቴሌብር ሱፐር አፕን አስተዋወቀ። ቴሌብር ሱፐር አፕ የደህንነት አጥሩ ጠንካራ በፊት ገጽና በጣት አሻራ የሚሰራ ቦስቱ በርካታ መተግበሪያዎችን ይዟል። በአንዴ ለፍቃል ሁሉንም መጠቀም ያስችላል። ቴሌብር ሱፐር አፕ ሂሳብ በወቅቱ ባለመክፈል የሚመጣ የክፍያ ቅጣትን ያስቀራል። በቂ ሂሳብ ከሌሎት የብድር አማራጭ ያቀርባል። አስታውሱ በመክፈል ደረሰኝ ይሰጣል። በቴሌብር ሱፐር አፕ በአንድ ጊዜ ቡድን ክፍያ መፈጸም ይቻላል። ግብይት ሲፈልጉ በአቅራቢያው ያለውን የቴሌብር ወኪል ይጠቁማል። አንድ ሰማይ ለከዋክብት ሁሉ መድመቂያ እልፍ ጉዳይ ባንድ መተግበሪያ አሁኑ የቴሌብር መተግበሪያውን ያዘምኑ አለያም አውርደው በመጫን ሽልማቶን ያግኙ። ቴሌብር ሱፐር አፕ ኢትዮ ቴሌኮም። እኔ ደግሞ እዛኛው ቤት አሰለፈ የምትመስል ሴትዮ ትኖራለች። እናቴ ነው እሷ ብሬ ያለበት አጠፋም። አይምሰልሽ እባክሽ፣ አባዬ ነው እሷን የሚከተላት። ኧረ እባክህ እኛ ቤት ቁጥር እኮ ይቀርማል ከነሱ ቤት ቁጥር። አቦ እንሂድ እባክሽ። ማነች? ረዱ ናት? ተሳስተናል ባክናል። አረ እዚሁ ነው፣ አልተሳሳትንም። ይቅርታ እናቱ፣ እዚህ ቆመን አንሾፍሽም እንዴ? መኪናችሁስ? ስትወጡ እኮ በመስኮት እያየዋችሁ ስለነበር ነው። እኔን መኪና ይብላኝ እናቴ፣ እኔ እኮ ችኩል ነኝ፣ እሳሳታለሁ እኮ። ምን እንደሚሻለኝ አላውቅም። አይዞህ፣ ያንተን ችኩልነት አገር ሁሉ ያውቃል። የአምስት ደቂቃ ዘፈን በሁለት ደቂቃ ግጥሟን ጠብ ያረጋትና እኛ ሶስቱን ደቂቃ አጠር ያለ ዜና ኢንስትሩመንት ምናምን ነው የምንሰማው። እሺ ግቡ። ቤተሰብ መስርቷል እንዴ? አይነግሩንም እኮ። በቤተሰብ ደረጃ መንታ መሆን ተጀምሮ ይሆናል። አረ በለው፣ አዲስ ሰራተኛ ደግሞ መጣች። እቺ እርግጠኛ ነኝ ለዚህ ሶፋ ብቻ የተመደበች መሆን አለበት። ምንድነው? ምን ሆኖ ልብሳቸው የተጎሳቆለው? ጠዋት ስትወጡ እኮ ምን ጉቺ ሱፍ ነበር ያደረኩት አይደል? ነው ከዚህ ቤት የሚያስወጣት። ሰላም ደግሞ ራሻ አልነበርሽም እንዴ? ለትምህርት መቼ መታ ነው? እኔ ያው ብሬን ሰርፕራይዝ ላድርገው ብዬ መጥቼ ነው። እንዴ ጋሽዬን ነው ብሬ ያልሽው? አሳሰብናል። በጣም አስጨነቅን። ታጨነቅ አይደል? እንዴት አልጨነቅ? ይኸው አሰለፍታማ ልብስ ከታጠበ ራሱ ሁለት ቀን። ኧረ እንዳያሳስብ፣ እዛ ሌላ አሰለፋለች። ግን ልብስ ማጠቧን እንጃ። የት ኧረ ጉድ ነው ጉድ ነው። በጣም የሚገርም ካለን ያለ ነው እዛ። እኔን እኮ የገረመኝ አንድ የሚመሳሰል ቤተሰብ እንዲህ ከተማ ውስጥ እየኖረን እስከ ዛሬ ያለመገናኘታችን። በጣም በጣም አስበዋል። ብንሰባሰብ እኮ ሙሉ ሚኒባስ ያለ ትርፍ እንሞላለን። የሚያሳዝነው እነሱ መኪና አላቸው። ኧረ እኔስ የገረመኝ ሌላ ነው። እዛ ቤት ያለው ጩባው ዘፋኝ ነው። አይገርምህም? በጣም የሚያሳዝነው ነገር ግን እሱ በዘፈኑ ተሳክቶለት ግራሚውን ላበልቷል።
ድሪም አንድ ቀን እኔ የሚሳካልኝ። እናንተስ? እኔ እንኳን እዛ የራሴ ትራንስፖርት ድርጅት አለኝ። አካውንቴ ላይም ትንሽ ልታኖረኝ የምትችል አንድ 50 ሚሊዮን ብር ሴፍ አድርጌያለሁ። እሺ እኔስ? ሞተሃል በሉኝ፣ ግደለም አይከፋኝም፣ እነሱን አሳድጋል። እንደዛ የሚባል ነገር የለም፣ እንደዛ የሚባል ነገር የለም። የእነሱ አባትም በህይወት አለ፣ ጸጉሩም ደግሞ አለ። ከዚህ የምንረዳው እኮ የእሱ ልጆች ከእኔ ልጆች እንደሚለዩ። እኔ በዘሬ ራሰ በራነት የለብኝም፣ እናንተ ናችሁ እንጂ ጨጓራ መልጣችሁ ጨርሳችሁ ወደ ጸጉሬ የገባችሁ። ወይ ቻባ ሳይከፈልን ጸጉር የምናስተካክል ፍጡሮች! እኔ ግን ከሌላ ፓራራል ዩኒቨርስ መጥተው ነው የሚል ሳይንሳዊ ድምዳሜ ላይ ደርሻል። አባዬ አያሳስበ፣ እሱ እኮ ጸጉሩን አስተክሎ ነው። አላ ቻባ፣ በጣም ተጽናናው፣ በጣም በጣም ተጽናናው። ረዱስ እሷማ እዛ ቦሌ እኮ ነው የምትኖረው። ምን ነበር? አዎ ይህ ፍቅፋቂ የሚባለውን ትልቁ ሽሮ ቤት ታውቋለህ? የእሷ ነው። የፍቅፋቂ ትልቅ የለውም ባክ። ውሮ ስሺ። ኧረ ውሮ ውሮ ሌላ ሌቭል ላይ ነች። ማስተርሷን ልትሰራ ራሻ ሄዳለች። ራሻ? አዎ። መቼም በድንች ዙሪያ መመረቂያዋ እንደምትሰራ መቼም እርግጠኛ ነኝ። አንበሳ የኔ ልጅ አንበሳ። አይ ያንተ አንበሳ ልጅማ ካደች እኮ ቤተሰቧን ካደች፣ ሰፈሯን ካደች፣ ባህል ወግ ትውፊቷን ካደች። ተወች በቃ ተወች። እንደ ባህሏ መደብ ላይ መተኛ ትታ አልጋ ላይ መተኛ ጀመረች። ብቻ እዚህ ቤት ዝር ካልኩ ዘረሩኝ ብላለች። አሁን ቀልዱን ተውና ጠዋት ስነሳ ልጄን አምጡ። ልጇን ነው ልጁን የፈለገው? ንጋት በብርሃን ደምቆ ሲበሰር ትንሣኤ ተናፍቆ ሊከበር የከተማ ውዙ ገጠሩ የወገን አለኝታ ባላገሩ ከማጀት ያሰናዳውን አርብቶ ያሰባውን ለገበያ ይዞ ሲገሰግስ ከሩቅ የተላከሎት ገንዘብ ወዲያው በጆ ሲደርስ እንኳን ለትንሣኤ በዓል በሰላም አደረሳችሁ። ሕይወትን አዘማኝ ወዳጅ ዘመድ እያጠያየቀ በትንሣኤ የሞባይል ጥቅል ደንበኞቹን እያስፈነደቀ አውድ ዓመቱን ያደመቀ 129 ዓመታት በአብሮነት የዘለቀ ኢትዮጵያዊ ተቋም ኢትዮ ቴሌኮም። ከድሮ ጀምሮ ምን ያህል ፊት እንደሚከብደኝ አየህ? ፌን ተበላውል። ምንድን ነው ግን የተፈጠረው? መጀመሪያ እናንተ መቼ ነው የተፈጠራችሁት ነው ጥያቄ። እንዴ ምንድን ነው? ሁላችንም ቁርስ ምን በላው እዚህ ነው እንዴ? አረ ላንቺ ብቻ ነው ርዬ። ምን እስከ አራት አንዴ ነው የሚቀርበው? ቁርስሽ ነው ይሄ። ቆይ እናንተ ሰዎች ምቾት ፈልጊ እንደመጣውቃችሁብኛል። እቺ ለዛሬ ማሽት ሰላም ነኝ። ወይኔ ቅሌቴ፣ ወይኔ ቅሌቴ! እንደው ምን አለበት ባልበላ ቢቀርብኝ።
ነገ በሰላም እንካና ሁሉንም ነገር እንነጋገራለን እሱን እናጣራለን ግን ዋናው ማወቅ የምፈልገው ነገር ስንት አስተከልከው